ቶሎ ሰውነትን ለመገንባት የትኛውን ፕሮግራም ልከተል? ይህ ጥያቄ ሁሉም ወይም የአብዛኛው ሰው ጥያቄ ነው። ይህን ጥያቄ የሚመልሱ ፕሮግራሞችን ስለማናውቅ አብዛኞቻችን ዝም ብለን ነው ስፖርት ቤት እንገባለን። ከዛ በኋላ ግድግዳ ላይ የተሰቀሉ ቻርቶች ይኖራሉ። ያንን ዝም ብሎ እንግዲህ መለጥለጥ ነው። ወይም ደግሞ እንገባና ዛሬ ምን ልስራ ብለን እናስባለን። ዛሬ ምን እንግባ፣ በቃ ዛሬ ባይሴፕስ ልግባ፣ ደረት ልግባ ብለን ዝም ብለን መፍጋት ነው። አንዳንድ ጊዜ እንደውም ጓደኞቻችንን አይተን የምን እንግባ ተባብለን የተመቸንን ልቦናችን የፈቀደውን ወይም ደግሞ ዛሬ ብሰራው ጥሩ የተሻለ ብለን የምንለውን ነው ቀጥታ ወደ መስራት የምንሄደው። እንግዲህ ይሄ የዘልማድ አሰራር ነው። ምንም አይነት ፕሮግራም የለውም፣ ምንም አይነት አካሄድ የለውም። በዚህ አሰራር እንግዲህ ብዙዎች ብዙ ጡንቻን ማዳበር ሊችሉ ይችላሉ፣ ግብዳ ሊሆኑ ይችላሉ። በኖርማል አገላለጽ ግን ግብዳ ሆነን ጡንቻ ወጥቶልን ሊሆን ይችላል። ነገር ግን ይህን ያደረግነው በሳይንሳዊ መንገድ አይደለም። አስባችሁታል? ሳይንሳዊ ብናደርገው ደግሞ ምን ያህል የተሻለ ውጤት ልናገኝ እንደምንችል እንደነበር አስቡት። ስለዚህ በዛሬ ፕሮግራም ለተሻለ የጡንቻ እድገት ምን አይነት ፕሮግራም መከተል እንዳለብን የምንጠቁማችሁ ወይም የምናሳያችሁ ይሆናል ማለት ነው። አብራችሁን ቆዩ። መልካም ጊዜ ይሁንላችሁ። እንግዲህ የተለያዩ የስራ ፕሮግራሞችን ስንመርጥ ብዙ ነገሮችን ከግምት ውስጥ ይገባሉ። የመጀመሪያው እንግዲህ የመስራት ልምድ ነው። እዚህ ጋር እንደ ቲፕ አንድ ነገር ሰጥቻችሁ ልሂድ። በተለይ አዲስ ጀማሪ ሆናችሁ ከጀመራችሁ እስከ 6 ወር ያላችሁ ሰዎችን ጠቆም ማረጋያችሁ ላልፍ። ጀማሪ የምንላችሁ እንግዲህ መስራት ከጀመሩ ከአንድ አመት በዋነኝነት እስከ 6 ወር ያለውን ጊዜ ነው። ይህ እንግዲህ በሰውነት ግንባታ ውስጥ ሁል ጊዜ ወርቃማ የሚባል ጊዜ ነው። ምክንያቱም በዚህ ወቅት አንድን ጡንቻ በሳምንት አንድ ቀን እንኳን ብናሰራው ከፍተኛ የሆነ ለውጥ አለው። ስለዚህ ጡንቻችን የሚያድግበት ከፍተኛ ለውጥ የሚመጣበት በዚህ ጊዜ ነው። ሰው ብረት የጀመረ ሰው ካለ እንደጀመረ ባለው 6 ወር ወይም 1 አመት ውስጥ ከፍተኛ እድገት ያያል። ስለዚህ በዚህ ጊዜ ጸንታችሁ ካላቋረጣችሁ የሚገርም ትራንስፎርሜሽን ነው የሚኖራችሁ። ይሄ ቢግነር ጌን እንለዋለን፣ ወይም ደግሞ የጀማሮች ጥቅም ብለን የምናየው ነገር ነው። ስለዚህ ይህንን በአእምሯችሁ ውስጥ አስገቡ። በተለይ የምትጀምሩ ሰዎች ካላችሁ አደራ እንዳታቋርጡ፣ ይህንን ቢግነር ጌን አስጠብቃችሁ ሂዱ። በኋላ አቋርጣችሁ ተመልሳችሁ ስትመጡ ይህንን ማግኘት አትችሉም። ስለዚህ ይህንን ከአሁኑ ተጠቀሙበት። እንግዲህ የስራ ፕሮግራምን ስንመርጥ ብዙ ነገሮችን ከግምት ውስጥ ይገባሉ። አንደኛው እንዳልነው የስራ ቆይታ ማለት ቢግነር ነው፣ ኢንተርሚዲየት ነው ወይም መካከለኛ ነው ወይስ ለረጅም ጊዜ የሰራ አድቫንስድ ነው የሚለውን ማየት ያስፈልጋል። የስራ ሁኔታ፣ የስራችን ሁኔታ አድካሚ ነው ወይስ እንዴት ነው የሚለውን፣ የስራችን ሁኔታ በሳምንት 3 ቀን ብቻ ነው ስፖርት ቤት እንድንገባ የሚፈቅድልን፣ 5ቱን ቀን ይፈቅድልናል፣ 6ቱንም ቀን፣ ይህንን ማወቅ ያስፈልጋል። የስፖርት ቤታችን ርቀት፣ ይሄም ከግምት ውስጥ ያስገባል። ምክንያቱም በጣም ሩቅ ከሆነ በሳምንት ሁል ጊዜ የማንገባበት ሁኔታ ሊፈጠር ስለሚችል ማለት ነው። ስለዚህ ከዚህ አንጻር የራሳችሁን የሆነ ፕሮግራም መምረጥ አለባችሁ። ሌላው ፕሮግራሙን ስንመርጥ ማስተዋል ያለብን ነገሮች አሉ። አንደኛው የጡንቻችንን የማገገም ሁኔታ ወይም ሪከቨሪ ታይም በመመልከት መሆን አለበት። ሁሌም ቢሆን ማስታወስ ያለባችሁ አንድ ነገር ልንገራችሁ፣ ጡንቻችን የሚያድገው በሰራኑ ስራ ብዛት አይደለም፣ ወይም ደግሞ በሰራኑ ስራ አይነት ብቻ አይደለም። በዋነኝነት ጡንቻችን የሚያድገው በስራ ላይ እያለን አይደለም፣ በእረፍታችን ሰዓትና ጡንቻችን ሪከቨር በሚያደርግበት ወይም በሚያገግምበት ወቅት መሆኑን ማወቅ አለባችሁ። አብዛኛው የስፖርት ቤት ሰው ወይም ደግሞ ስፖርተኛ ሚስ የሚያደርገው ፖይንት ይሄንን በሳምንት ሁለቴ በቀን ሁለቴ ወይም በቀን ሶስቴ ስለገባ ጡንቻው በከፍተኛ ሁኔታ ከሌላው የሚያድግ ይመስለዋል። ነገር ግን አይደለም። ስለዚህ እባካችሁ ይህንን ነገር ደጋግማችሁ አንብባችሁ ያዙት። ጡንቻችን የሚያድገው በሰራኑ ስራ ብዛት ወይም በሰራኑ ስራ ቆይታ ሳይሆን በእረፍትና ጡንቻችን በሚያገግምበት ወቅት መሆኑን መገንዘብ ያስፈልጋል። እንግዲህ ጡንቻችሁን ማገገሙ በምን ታውቃላችሁ? በዚሁ አጋጣሚ አያይዤው ልለፍ። እንግዲህ ማገገሙ ነው ለጡንቻ እድገት ከፍተኛ አስተዋጽኦ ያለው ካልን፣ ጡንቻችሁ ማገገሙን በምን ታውቃላችሁ? አንደኛ የጡንቻ ቁስለት ከሌለ ማገገሙን ታውቃላችሁ። ጡንቻችሁ ጋር ግን የሚሰማ ፔን፣ ልክ የስትራፖ አይነት ስሜት የሚሰማ ወይም የጡንቻ ቁስለት ካለ አላገገመም ማለት ነው። የድካም ስሜት ወይም የመስራት ሞቲቬሽን የማጣት ስሜት ደግሞ ከተሰማ
ይሄም አንደኛው ሪከቨሪ ያለ ማድረግ ስሜት ነው። ስለዚህ ያንን ቀን ይዝለላችሁ። እንግዲህ ሪከቨሪ ማድረግ ነገር በእድሜ በዘር ምንወስደው ሰፕሊመንት ወይም ኬሚካል ካለ በሱ የአሰራራችን አይነት አመጋገብ የሰራኑ ስራ ብዛት ወይም ደግሞ ለኑሮ ብለን ደግሞ የምንሰራቸው ስራዎች ሪከቨር እንዳናደርግም ቶሎ ሪከቨር እንድናደርግም ያደርጋሉ። ስለዚህ ይህንን ነገር ከግንዛቤ ውስጥ አስገብታችሁ ፕሮግራም እንድትመርጡ ከወዲሁ አሳስባለሁ። የመጀመሪያውና አብዛኞቹ የሰውነት ግንባታ ሰሪዎች በየስፖርት ቤቱ የሚሰሩት በተለይ እንደ ኢትዮጵያ ማለት ነው የመጀመሪያውን ስራ ነው፣ ብሮ ስፕሊት እንለዋለን። ብሮ ስፕሊት የምንለው ፕሮግራም አይነት ጥሩ የሰራን እንዲመስለን የሚያደርግ ነገር ግን የጡንቻ እድገት ጸር የሆነ ፕሮግራም ነው። ይህ ስራ የሚሰራው እንግዲህ በአንድ ቀን አንድ የጡንቻ ክፍልን በመስራት ነው። በአብዛኛው ለምሳሌ ሰኞ ደረት፣ ማክሰኞ ትከሻ፣ ረቡዕ እጅ፣ ሐሙስ ጀርባ፣ አርብ እግር ሊሆን ይችላል። ቅዳሜና እሁድ ደግሞ ረፍት ሊሆን ይችላል። ወይም ደግሞ ቅዳሜ አንደኛውን መስል ማሰራት ሊሆን ይችላል። ይሄ በአብዛኛው በእኛ ጂም ውስጥ የምንሰራው ዛሬ እንገባለን፣ በቃ ዛሬ የእጅ ነው የምሰራው እንላለን። የእጅ ብቻ ሰርተን እንመጣለን። አረ ዛሬ በቃ ደረት ነው መፍጋት ያለብኝና ደረት እንፈጋለን። ይህ አይነቱ አሰራር ከሳይንስ አንጻር ይመከራል? በፍጹም አይመከርም። እዚሁ ጋር ቪዲዮም ላይ እየተመለከታችሁት ነው፣ አያይዤላችኋል። ከሳይንስና የብሮ ስፕሊትና የሳይንስን ብታነጻጽሩት ሰማይና ምድር ነው፣ አይገናኝ። ይህ አይነቱ አሰራር ለምንድን ነው ካልን የማይመረጠው ጡንቻችን የሰራ እንዲመስል ያደርገናል፣ ግለት ይሰማናል። ነገር ግን አንድ ጡንቻ በሳምንት ሊደርሰው የሚችለው አንድ ቀን ብቻ ነው። ይሄ ለጀማሪዎች በጣም ጥሩ ስራ ሊሆን ይችላል። ያለበዛ ግዴታ አንዱን ልዘሉ ነው ማለት። ለምሳሌ እንዴት ልበላችሁ፣ ዛሬ ደረት ሰርታችሁ ከሆነ የደረትን በትክክል ከሰራችሁ ሁሉንም ጡንቻችሁን ካሰራችሁ የሚደርሰው የሚቀጥለው ሰኞ ነው። ሰኞ ከሰራችሁ የሚቀጥለው ሰኞ ነው። ይሄ አያችሁ ያለውን ክፍተት። ስለዚህ በሳምንቱ ሁለት ቀን ሶስት ቀን እንዲሆንላችሁ ወይ እግርን ትተውታላችሁ፣ ወይ ትከሻን ትተውታላችሁ፣ ወይ ጀርባን ትተውታላችሁ። ስለዚህ ይሄ ደግሞ አንፕሮፖርሽናሊቲ ያመጣል ማለት ነው። ለጀማሪዎች ምናልባት ጥሩ ሊሆን ይችላል፣ ምክንያቱም ሰውነታቸው ላይ ትንሽ ጫና እንኳን ቢመጣ ጡንቻው ጫናን መቋቋም የሚችልበት ደረጃ ላይ እየደረሰ እስከሚመጣ ድረስ ያቺን ጫና እንደ ትልቅ ጫና ይቆጥራትና ሪስፖንስ ይሰጣል፣ ጡንቻችን ያድጋል። ነገር ግን ያንን መቋቋም እየቻለ ሲመጣ ለውጥ ማየት እናቆማለን። በዚህ ጊዜ እየተሰላችን እንመጣለን። ጀማሪዎች ቶሎ ጡንቻ ይወጣላቸዋል፣ ከዛ ይቆማል። ለምን? አሰራራቸውን ከብሮ ስፕሊት ስለማያወጡት ማለት ነው። ከዛ ይሰለችናል፣ እናቆማለን ማለት ነው። ስለዚህ ለጀማሪዎች ተመራጭ ሊሆን ይችላል በተወሰነ መልኩ። ግን እንደ አጠቃላይ ይሄ ፕሮግራም ከሳይንስ አንጻር ውድቅ መሆኑን ልነግራችሁ እወዳለሁ። ስለዚህ ይህን የምትሰሩ ልጆች ካላችሁ ምርጫችሁን ብታስተካክሉት ብዬ ይላል። በሁለተኛ ደረጃ የምናየው ከላይ ከታች ፕሮግራም የምንለው ነው፣ ወይም ደግሞ አፐር ቦዲ ሎወር ቦዲ የምንለው ነው። ይህ ፕሮግራም እንዴት ነው የሚሰራው ካላችሁኝ፣ ሰውነቱን ሁለት ቦታ በመክፈል የሚሰራ ነው። ለምሳሌ የመጀመሪያ ቀን እግር መስራት፣ የሁለተኛ ቀን ጀርባ፣ ደረት፣ ትከሻ፣ ትራይሴፕስ፣ ባይሴፕስን መስራት ከወገብ በታች ከወገብ በላይ እያለን የምንሰራው ነው። በዚህ የስራ ሂደት እንግዲህ ከወገብ በላይ ያሉትን የጡንቻ ክፍል ቀኖችን ብትመለከቱ በጥሩ ሁኔታ ማደረስ የምንችል አይመስለኝም። ምክንያቱም በአንድ ቀን ብዙ እንሰራለን። የእግር ቀን ደግሞ ምናልባት እግር በጣም ትልልቅ መስሎችና ብዙ የመስል ካታጎሪዎች ያሉት ነው። ነገር ግን ከነዛኞቹ ለምሳሌ ጀርባ ራሱን የቻለ ሰፊ ጡንቻ ነው። ደረት ራሱን የቻለ ሰፊ ጡንቻ ነው። ትከሻ ላይ ሶስት የጡንቻ አይነቶች አሉ። ትራይሴፕስ ላይ ሶስት የጡንቻ አይነቶች አሉ። ባይሴፕስ ላይ ሁለት የጡንቻ አይነቶች አሉ። እነዚህን ሁላ በአንድ ቀን ማዳረስ እጅግ በጣም ከባድ ነው። ነገር ግን ብዙዎች ይሰሩታል። እናንተ ምርጫችሁ ካደረጋችሁ ልትሰሩት ትችላላችሁ። ከላይ ከታች ፕሮግራም ወይም አፐር ቦዲ ሎወር ቦዲ እያለን የምንሰራው ነው። አፐር ሎወር፣ ከዛ ረፍት ይወስዳሉ። አፐር ሎወር ረፍት፣ አፐር ሎወር ረፍት፣ ወይም ደግሞ አፐር ሎወር፣ አፐር ሎወር ረፍት፣ አፐር ሎወር እየተባለ ሊሰራ ይችላል ማለት ነው። በሶስተኛ ደረጃ የምናየውና በአሁን ሰዓት በጣም የተለመደ አሰራር የምንለው ፑሽ ፑል ሌግ ፕሮግራም። ይሄ ማለት መግፋት መሳብ እግር ማለት ነው። ለምሳሌ ቀን አንድ ላይ ፑሽ ከሆነ የሚገፉ ኤክሰርሳይሶች ደረት፣ ትራይሴፕስ፣ ትከሻ፣ ሁለተኛ ላይ ጀርባ፣ ባይሴፕስ እና የፊት እጅ፣ ሶስተኛ ላይ ደግሞ እግርና ሆድ። ከዛ አራተኛው ቀን ላይ እረፍት ማድረግ ሊሆን ይችላል፣ ወይም ደግሞ እንደገና አንድ ሁለት ሶስት ብለን እሁድን ደግሞ እረፍት ማድረግ ሊሆን ይችላል።
ይሄ እንግዲህ በአብዛኛው ሰውነት ገንቢዎች የተለመደና ሳይንስም በጥሩ ሁኔታ ከሚደግፋቸው የፕሮግራም አይነቶች መካከል ነው። ይህ አሰራር ሰኞ ማክሰኞ ረቡዕ በማህረፍት ወይ በማድረግ ወይም ደግሞ ቀደም እንደነገርኳችሁ ደግሞ በስድስት ቀን ተከታታይ በማድረግ ሰባተኛውን ቀን በማረፍ መስራት ይቻላል። ይሄ ስራ ለምን ተመራጭ ይሆናል ካላችሁ በሳይንስ አንድ ጡንቻ እንቅስቃሴ ካደረገ ወይም ጫና ከመጣበት በኋላ ቢያንስ በትንሹ ለ48 ሰዓታት ማረፍ አለበት። ስለዚህ የመጀመሪያ ቀን ለምሳሌ የደረት ግፊ ሰራችሁ እንበል። የደረት ግፊ ሰርታችሁ በማግስቱ ትራይሴፕስ የምትሰሩ ከሆነ ትራይሴፕስ አላረፈም ማለት ነው። ምክንያቱም እንዴት መሰላችሁ? ደረትን ስትሰሩ የትኛውም የግፊ እንቅስቃሴ ትራይሴፕስን ይጠቀማል። ጀርባ የምትሰሩ ከሆነ ባይሴፕስን ይጠቀማል። ስለዚህ ጀርባና ባይሴፕስን አንድ ቀን ካደረጋችሁ ችግር የለውም፣ በማግስቱ ሌላ እነሱን የማይነካ ስራ ስለምትሰሩ ያርፋሉ። በተለያየ ቀን ብታረጓቸውስ? ጀርባ ዛሬ ሰራችሁ፣ ባይሴፕስ የተወሰነ ተነክቷል። ነገ ባይሴፕስ ስትሰሩ ከድካም አዙሪት አይወጣም ማለት ነው ባይሴፕስ። ስለዚህ ይሄ ፕሮግራም በቂ የሆነ የእረፍት ጊዜን ለጡንቻ ይሰጣል። ስለዚህ ደረት ተሰራችሁ ትራይሴፕስ አብሮ ይሰራል። ደረት ስትገፉ አብሮ ትከሻ ይሰራል። ስለዚህ እነዚህን ተጠቀመ። በማግስቱ የምትሰሩት ምንድን ነው? ጀርባ ምንም አይነት ደረትን አይጠቀምም፣ ትራይሴፕስን አይጠቀምም፣ ትከሻን አይጠቀምም። ስለዚህ ጀርባ፣ ባይሴፕስ፣ የፊት እጅ እንሰራለን ማለት ነው። ከዛ በሶስተኛው ቀን እግር እንሰራለን። ስለዚህ ከአሁን የሁለተኛው ቀን አርፏል፣ ሶስተኛ ቀን አርፏል። ከዛ በአራተኛው ቀን ነው የሚመለሰው ማለት ነው፣ እንኳን እረፍት እንኳን ባንሰጠው ማለት ነው። ስለዚህ በቂ የሆነ እረፍት የሚያገኝ ስለሆነ ሳይንስ በከፍተኛ ሁኔታ ፑሽ ፑል ሌግ ወርክአውትን ይመክራል ማለት ነው። በአራተኛ ደረጃ የምናየው የአራት ቀን ፕሮግራም ነው። ይሄ ማለት የሳምንቱን ቀን ወደ አራት ቀን በመሰብሰብ የምንሰራው ነው። ለምሳሌ ይሄ ፕሮግራም ሲወጣ እንዴት ይወጣል መሰላችሁ? ትልቅ ጡንቻን ከትንሽ ጡንቻ ጋር በማጣመር ይሰራል። ለምሳሌ እግር ትልቅ ጡንቻ ነው፣ ከዛ ሆድ ትንሽ ጡንቻ ነው። ስለዚህ የመጀመሪያ ቀን እግርና ሆድ ሰራ፣ ሁለተኛ ቀን ደረት ትልቅ ጡንቻ ነው፣ ትራይሴፕስ ትንሽ ጡንቻ ነው፣ ሆድ በጣም ትንሽ ጡንቻ ነው። ስለዚህ እነዚህም በሁለተኛ ቀን ሰራ። በሶስተኛ ቀን ጀርባ አለ ትልቅ ጡንቻ ነው፣ ባይሴፕስ እና የፊት እጅ ደግሞ ትንንሽ ጡንቻዎች ናቸው። ስለዚህ ሶስተኛ ቀን ይህን ተጠቀምን። አራተኛ ቀን ትከሻ ትልቅ ጡንቻ ነው፣ ሆድን አያይዘን ተጠቀምን። ስለዚህ አምስተኛው ቀን እረፍት ይሆናል። ስለዚህ አሁንም አንድ ሁለት ሶስት አራት እያለን እንሄዳለን ማለት ነው። ስለዚህ ወደ ስምንት ቀን አመጣኑ ማለት ነው ፕሮግራሙ። ወይም ደግሞ እረፍቱን ትተኑ በዛውን መቀጠል እንችላለን። ምክንያቱም ይሄ በቂ ሪከቨሪ ለሰውነት የሚሰጥ ፕሮግራም ስለሆነ ማለት ነው። እግር፣ ሆድ፣ ከዛ ደረት ትራይሴፕስ፣ ከዛ ጀርባ ባይሴፕስ፣ የፊት እጅ፣ ከዛ ትከሻ፣ ሆድ፣ ከዛ የመጀመሪያውን ቀን ማምጣት ወይም ደግሞ እረፍት አድርጎ ወደዛ መምጣት ይቻላል። ይህ ስራ እንግዲህ ጡንቻዎችን በትኩረትና በጫና መስራት እንድንችል የሚያደርግ ነው። ምክንያቱም ደረት ትራይሴፕስ፣ ሆድ የምንሰራ ቀን ደረታችን ትልቅ ጡንቻ ስለሆነ በደንብ ጫና አሳድረን እንሰራበታለን። ደረት ስንሰራ ትራይሴፕስ አብሮ ይሰራል። ከዛ ደግሞ ትራይሴፕስን ለብቻው ስንጨምረው እዛው የዛው ቀን ላይ በደንብ እንዲሰራ ያደርገዋል። ስለዚህ በትኩረት እንድንሰራ ያደርገናል። ከዛ በተጨማሪ እንግዲህ ሌላኛው ማለት ሪከቨሪ ታይም ያላቸው ለምሳሌ በጣም ረጅም ሰዓት ላይ ክረምት ላይ ለምሳሌ በጣም እረፍት የምታደርጉ ሰዎች ካላችሁ፣ ሰፊ ጊዜ ያላችሁ ሰዎች ደግሞ እነዚህን ሶስት ስራዎች እመክራችኋለሁ። አንደኛው ፕሮግራም ምንድነው? ፉል ቦዲ ወርክአውት የምንለው ነው። ፉል ቦዲ ወርክአውት ማለት ዛሬ ትገባለህ፣ ሁሉንም የጡንቻ ክፍሎች የደረት፣ የትራይሴፕስ፣ የባይሴፕስ፣ የትከሻ፣ የሆድ፣ የእግር እነዚህን እንዳለ የጀርባን ጨምሮ ማለት ነው በአንድ ቀን ትሰራለህ ማለት ነው። የተለያየ ፕሮግራም አድርግ። ከዛ በማግስቱ ደግሞ አሁንም እንደዛው። ስለዚህ ዛሬ የሰራኸውን የስራ አይነት ነገ እየቀየርክ ግን ጡንቻው ግን ይሰራል ማለት ነው። ስለዚህ አንድ ጡንቻ ሁሉንም ከሰራን ግፋቢል ሁለት ስራ ቢደርሰው ነው ወይ አንድ ስራ ቢደርሰው። ስለዚህ ሪከቨሪ ለማድረግ አይቸገርም ማለት ነው። ስለዚህ ፉል ቦዲ ወርክአውት ላይ ብዙዎች ይሰሩታል። ነገር ግን ቅድም እንደነገርኳችሁ ነው፣ በጣም ሰፊ የሆነ ሪከቨሪ ታይም ያላችሁ ሰዎች ብትሰሩት ተመራጭ ነው። በተለይ ደግሞ ውድድር ያለባችሁ ሰዎች ይህን ብትሰሩት ከፍተኛ የሆነ ጥቅም ይሰጣችኋል። የተቀሩት ሁለቱ እንግዲህ ውድድር ያለባቸውና ከፍተኛ የሆነ ስቴሮይድ የምትጠቀሙ ወይም ደግሞ አናቦሊክ እንትኖች ድረጎችን የምትጠቀሙ ሰዎች ካላችሁ ይሄ ይመከራል። አንደኛው ደብል ስፕሊት የምንለው ነው። ደብል ስፕሊት ማለት በቀን ሁለት ጊዜ መስራት፣ ጠዋትና ማታ መስራት። ይሄ አብዛኞቹ የቅርጽ ተወዳዳሪዎች የሚሰሩበት ፕሮግራም ነው። ሌላኛው ትሪፕል ስፕሊት የምንለው ነው። ትሪፕል ስፕሊት እንግዲህ በቀን ሶስት ጊዜ መስራት ማለት ነው።
ጧት ምሳ ሰዓትና ማታ ግን ቀደም እንደነገርኳችሁ ነው እናንተ እንሰራለው ብትሉ አንደኛ ጥንቻችሁን ታገነትሩታላችሁ እድገቱን ሙሉ ለሙሉ ትገቱታላችሁ አንደኛ መጀመሪያ ሰሞን አካይ ለውጥ ያያያችሁ ትመጣላችሁ ለምን ጫነው አዲስ ስለሆነ ከዛ ለውጥ ታቆማላችሁ እድሜ ልካችሁን ብትሰሩ እንደዛ ጂም ውስጥ ወይም ስፖርት ቤት የምትታዩቸው ሰዎች አሉ አንዳንድ ጊዜ እናንተ ጠፍታችሁ ስራ ይዟችሁ ምናም ስትመጡ እዛው ናቸው ግን አላቋረጡም ግን ጥንቻ እድገት የለም ስለዚህ እርዷቸው በእነዚህ ነገሮችን እነዚህን በመምከር እርዷቸው ሪከቨሪ ታይም ያስፈልጋል እንግዲህ ሰው አይሰማም ያው ታቃላችሁ አብዛኛው ሰው አንድ ቀን እመጣበታለሁ የነጮቹ ወይም ደግሞ የውጭ ሀገር የቦዲ ቢልዲንግ ሲላ ያሉ ሰዎች ስኬት ምንድነው የኛ ሀገር ላይ ያለ ወይም አፍሪካ ውስጥ ያለ ሰዎች ክፍተት ምንድነው የሚለውን ነገር አንድ ቀን እንመካከርበታለን በባለሙያ ወይም ደግሞ በሳይንስ አለማመን እኛ ሀገር በጣም ችግር አለ አሁን ነገሮች እየተስተካከሉ እንደመጡ ተስፋ አደርጋለሁ ስለዚህ ሪከቨሪ በጣም ይሄንን ከግንዛቤ ያስገብታችሁ በትነግሯቸው ጥሩ ነው ብዬ አጠቃላለሁ ስለዚህ سنአጠቃልለው ከሳይንስ አንጻር እኔ የምመክራችሁ ሁለት እንቅስቃሴዎችን ነው አንደኛው በዋነኝነት ቃል ብታረጉት እኔ ደስ የሚለኝና ጥሩ ለውጥ ታዩበታላችሁ ብዬ የምመክራችሁ ፑሽ ፑል ሌግ ፕሮግራም ይሄንን ጎግል ላይም ገብታችሁ which body building split workout is best ብላችሁ ታስቀምጡለት ይሄን ያስቀምጣላችኋል ከዛ በተጨማሪ እንግዲህ የአራት ቀን ፕሮግራሙ ጥሩ ነው የአራት ቀን ፕሮግራሙ ጥሩ ነው በተለይ ትኩረት አድርገን ክፍተታችንን ለማየት ለምሳሌ ደረቱ ጥሩ ሆኖ እጁ ጥሩ ሆኖ ትከሻ ላይ ክፍተት ያለበት ሰው ይሄንን ፕሮግራም ቢጠቀም የትከሻ ቀንን በደንብ አጠንክሮ ለመስራት ይጣቀማል ስለዚህ ከዚህ አንፃር ጥሩ ድል እንዲያገኝ ያደርገዋል ማለት ነው ስለዚህ ይሄንን ነው ምን መክራችሁ ምናልባት ፉል ቦዲ ወርክአውትም ያን ያህል ከባድ ወይም ደግሞ ኔጌቲቭ ሳይዱ የሚበዛ አይደለም ስለዚህ ከነዚህ 3 ፕሮግራሞች አንደኛውን ብትመርጡ መክራችኋለሁ እንደኔ ግን ፑሽ ፑል ወይም ደግሞ መግፋት መሳብና የእግር ስራን በተጠቀሙ በየላለው ስላዳመጣችሁኝ ስለተከታተላችሁኝ እስከመጨረሻው ድረስ ጸንታችሁ ስለቆያችሁ እጅግ በጣም አድርጌ አመሰግናችኋለሁ ቀድም እንደነገርኳችሁ ነው ብትችሉ ይሄን ቪዲዮ ሼር ብታደርጉና ወይም ደግሞ በተለያየ ቦታ ላይ ብታስተዋውቁት ይደርሳችኋል ግን ያም የማይቻል ከሆነ ችግር የለውም እነዛን ሰዎች ግን ቀርባችሁ ብትመክሯቸው ምክንያቱም አንድ ሰው ብረት ሲሰራ ታቆታላችሁ ጊዜውን ያጠፋል ጉልበቱን በከፍተኛ ሁኔታ ያጠፋል ከፍሎ ነው የሚሰራው ኢኮኖሚውን እየገደለ ነው ከዛ በተጨማሪ ደግሞ ለአመጋገብ ለምን ብዙ ነገሮችን ዋጋ ከፍሎ ነው የሚሰራው ስለዚህ ከሳምንት እስከ ሳምንት ወይም ኮር እስከ ኮር ለውጥ ሳይ ዋጋ እየከፈለ የሚሰራ ጓደኛችሁ ምታቆት ሰው ስፖርት ቤት እንኳን እንደዚህ ስትገቡ ይሄ ሼም አይደለም ለምሳሌ እናንተ ያያችሁት ሚስቴክ ሊኖር ይችላል ጣጋ ብላችሁ ወንድም ሰላም ነው ምናምን ይሄ አሰራር ግን እንደዚህ ብታደርገው ምን ይመስላል ከሆነ ደግሞ እንደዚህ አንዳንዴ ልትከራከሩት ይችላልላችሁ ብዙ ጭቅጭቅ ሊመጣ ይችላል ጭቅጭቁን ተታችሁ እስቲ በዚህ በማስረጃ እንየውስት ይሄንን ስራ ሰርች አርገን እንየው ከዛ ለምንድን ነው አሁን ይሄን ሰው ስትጠቅሙ ሰውን ስትረዱ እናንተንም ፖዚቲቭ ቫይብ ነው ዓለምም ደግሞ እናንተን ለመርዳት ወይም እናንተን ለጥሩ ደረጃ ለማድረስ እርስ በርስ ይተባበርላችኋል ማለት ስለዚህ ይሄንን ነገር ተግባራዊ እንድታደርጉ እጅግ በጣም ወዳችኋለሁ አከብራችኋለሁ መልካም ጊዜ ይሁንላችሁ Thank you.